የትግራይ ወንበዴዎችና የኤርትራ ወንበዴዎች በአቋቋሙ በአካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው ለዚህ ህዝብና ለዚህ ፓርቲ የሚያቀርበው። ይሄ አደገኛ ፎርስ ነው፣ በፍጥነት መጥፋት አለበት። ጓዶች በመሬትም ባየርም አንዳንዶቹ ተጠግቻቸዋል፣ አንዳንዶቹን ወጥቼባቸዋል። እዛ ላይ ይዛችሁ የወጣችሁት መድፍና ታንክና ምናምን ባንድ አጋጣሚና ሁኔታ ወይ ቀን ወይ ሌሊት ጠላት ሲያጠቃጥላችሁት ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስታጥቀው። ይሄን ታቆ የለም። አብዮቱ ሲጀመር ሻቢያ የሻምበል አቋም ነበራት እና የመቶ ተራ ድብልቅልቅ ያለ መሳሪያ ይዛ ስትጠበቃ ነበረ ወራ የምታራምደው። ያን ጊዜ እዚህ በተከፋፈልናበት ኢህአፓ ባሽበደመደው ደካማ ሰራዊት መካከል ጥቂት ሰው ይዛ ስታበቃ ከፍተኛ ሽብር ትነዛ ነበረ። እኛ አብዮቱን ስንጀምር ሻለቃ ስትል ብርጌድ ስትል፣ ዛሬ በክፍለ ጦርና ብሎም በሜካናይዝ ማን ነው ይህን ሁሉ ያስታጠቀው? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠ ነው እና ቅድም እንዳልኳችሁ እነሱ ከረኛ እስከ ምሁር ተነስተው ሲያበቁ ለኩ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደብረውናል። ብታምኑም ባታምኑም በቁም ሞተናል። ውይይት ነው ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ጋር ወያኔ ከደቡብ ወሎና ከሰሜን ሸዋ እንዳይወጣ ከር ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ።